እንኳን ለወላይታ በሄር ዘመን መለወጫ በዓል የጊፋታ በዓል በሰላምና በጤና አደረሳችሁ አደረሰን ለማለት ወዳለሁኝ። እንግዲህ በጊፋታ በዓል ሰዎች ከሚገለገሉባቸው አንደኛው ቁሳቁሶች እንግዲህ የሸክላ ምርቶች ናቸው። የሸክላ ምርቶች ደግሞ ምን ምንድናቸው የሚለውን ዛሬ በፕሮግራማችን እናስቃኛችኋለን። እሱ ብቻ አይደለም ለሸክላ ስራ የሚያገለግሉ ግብአቶች ምንድናቸው የሚለውን ከአፈር ቁፋሮ ጀምረናል። እንግዲህ የትኛው ነው ምጣድ ሊወጣ የሚችለው አፈር፣ የትኛው ነው ለሸክላነት የምንጠቀመው፣ የትኛው ነው ደግሞ ለእንስራ የሚወጣው የሚለውን ሁሉ በፕሮግራማችን የምናስቃኛችሁ ይሆናል። አብራችሁ እንድትቆዩ ጋብዛችኋለሁ። ልዩ የበዓል ዝግጅታችንን ነው በመከታተል ላይ የምትገኙት። አብራችሁን ቆዩ። እንኳን አደረሰሽ ለወላይታ ብሔር ዘመን መለወጫ የጊፋታ በዓል እንኳን አደረሰሽ ማለት ፈልጋለሁኝ። እስቲ በቅድሚያ እንተዋወቅ፣ ስምሽም አልበል። ስሜ ታደለሽ ታፈሰ ይባላለሁ። እሺ፣ አመሰግናለሁኝ። የወላይታ ዘመን መለወጫ የጊፋታ በዓልን ሰዎች ሲያከብሩ በየቤቶቻቸው ወይም ደግሞ በየቤቶቻችን የሚገኘውን የሸክላ ምርት እንግዲህ ዛሬ ልንሰራ ፈልገን ነው ወደዚህ ስፍራ የመጣ ነው። ከአንቺ ጋር ቆይታ አደርጋለሁኝ። አፈር ቆፍረናል። ይሄ የቆፈርነው አፈር ይዘቱ ምንድን ነው? ይሄኛው ለምን ስራ ነው የሚያገለግለው? ለምሳሌ ለየትኛው ምን ለመጠቀም ለምጣድ ነው ለእንስራ ነው? ይሄኛው አፈር ለየትኛው ነው የሚጠቅመን? ያው ለእንስራም ለምጣድም ለሁሉ ነገር ያገለግላል። ያው ለተለያዩ እንስራዎችን ለሚጠቀሙት አገልግሎት ይውላል። ያው አብዛኛው እንዲያለሰልስልና ጠብቆ እንዲይዝልን ነው። ይህን ጩኸትም ያው በጣም ያው ሰው ሲገዛ እንዲያንኳኩቶ የሆነ ድምጽ ሰምቶ እንደሚገዙ ያው ለሱም ጩኸትም በጣም የጩኸት ስሜት ያሰማል ይሄ አፈሩ። ያው አፈሩ ትንሽ የመጣበቅ አይነት ባህሪ እንዳለው እያየሁ ነው። እንግዲህ በተፈጥሮ ነው እንደዚህ አፈሩ። እናንተ የምትጨምሩት ነገር ምናልባት ወደ በኋላ ይኖራል ስታሳይኝ፣ ግን አፈሩ ሲፈጥረው ራሱ የመጠባበቅ አይነት ባህሪ ያለው። ልክ ነው፣ እሱ መጠባበቂያ ባህሪ ያለው ያው እንዲያለሰልሰውና ያው ከውስጥ ጠልቀን ስለምት ነው። የለኛው አፈር እንደዚህ አይነቱን ብንቆፍረው አይሆንም፣ ያው ጭቃ ስለሚሆነው። ይሄ ደግሞ ከውስጥ ዘልቀን ስለምንገባው በጣም የሚያለሰልስ የሚጠቅም ስለሆነ ነው። አፈሩ በጣም የተለያየ ከሁሉም ይለያል። አሁ እንግዲህ እስቲ ከአንቺ ጋር ቆይታ አደርጋለሁኝ። ምን አይነት ነገር እንደምንሰራ አላቅም። ከዚህ ደቃቅ አፈር ላይ ወስደን እንዴት እንደምናረግም እኔ ሙያው ስለሌለኝ አላቅም። ከእሷ ጋር ቆይታ እያደረግኩኝ ፕሮግራሙን ወደ እናንተ የማደርስ ነው የሚሆነው። በዓሉ የሰላም የጤና እንዲሆንላችሁ እመኛለሁኝ። ወደ ስራችን እንሂድ። ቅድም እዛ እንግዲህ ቆፍረን ነው አፈር ይዘን የመጣ ነው። አፈሩን አብኩተን ብዙ ነገር ነው የሰራችው። ይሄው እሷ እንግዲህ እጇ በጣም ተበላሽቷል። ይሄንን ሁሉ ነገር ስትሰራ እያየኋት ነበረ። ይሄንን ስትሰራ ምንድን ነው ብዬ ጠይቂያት ነበረ። ፀሐይ ላይ አድርገ ነው አሁን ደርቆ ነው እንግዲህ እዚህ ጋር የምታዩት። ከተማ ላይ አሁን ቡና ሲቆላበት አያለሁኝ። በዚህ አንዳንድ ቦታዎች ላይ ቡና ሲቆላ አያለሁኝ። ይሄንን ግን ከቡና ውጪ በተለይ ደግሞ ለበዓላት ጊዜ በተለይ ደግሞ የጊፋታ ሰሞን ይሄንን ምናልባት ለምን እንጠቀመዋለን? ይሄን ያው የምንጠቀመው ስጋ እንጠብሰዋለን እንደ ጥብስ። አሀ፣ ለስጋ መጥበሻነትም ያገለግላል? ለሱም ያገለግላል፣ ለቡና መቆያነትም ያገለግላል። አብዛኛው ግን ለበዓል ጊዜ እኛ ሆን ብለን የምንገዛው እንደዚህ አይነት እቃዎች ነው። ከብራድስ ደግሞ በዚህ ይጣፍጥልናል። አሀ፣ ስጋ ሲጠበስ? አዎ፣ በደረቁ ሲጠበስ የሚገርም ነው። በሱስ አሪፍ አድርጎ ነው የሚያበስለውም። ምጣዱም በጣም ያው ምቹ ስለሆነ ለመያዝ ምቹ ስለሆነ አብዛኛው ይሄን ነው እኛ የምንጠቀመው ስጋ። ግን ታዲያ የምጠይቅሽ ነገር ምናልባት አሁን ቤተሰብ ይኖራል፣ በዓል ሲሆን ደግሞ በተለይ ሰብሰብ ተብሎ ነው የሚበላው እና እቺ እንዴት ነው ለአንድ ቤተሰብ አሁን ጥብስ ቢሰራበት ለአንድ ቤተሰብ ይሄ ይበቃል ወይ? ካልሆነ ደግሞ ይሄ መጠን አለው ሲሰራ፣ ለምሳሌ ከዚህ የሚተልቅም በእንደዚህ አይነት መልክ ሲሰራ ለመጥበሻነት የሚያገለግል ለአንድ ቤተሰብ የሚያገለግል እንደዚህ አይነት ገበያ ላይ አለ ማለት ነው? አለ። አሁን ይሄ ለቡና በትእዛዝ ወይ ለተነገረው ነገር ስለምናወጣ ለቡና ነው። ይሄ እንደሱ አይነት ሰፋ ያለ ለቤተሰብ ሰፋ ያለ እንደዚህ አይነት እናወጣለን። ስናወጣ ደግሞ አሪፍ ነው። ያው በብዛቱም ያው ትልቅ ነው የሚሆነው። ይሄ አሁን ትንሽ ለቡናነት ነው የሚያገለግለው። ለሱ ደግሞ ተለቅ ያለ ይወጣል። አሁን ለበዓል እንደዛ እናወጣለን። ምናልባት አሁን እኔ እጅ ላይ የሚገኘው ይሄኛው ለአንድ ቤተሰብ ቡና የሚቆላበት፣ ለላጤ ሴት ወይም ደግሞ ወንድ በዓልን ከቤተሰብ ተለይተው ለሚያከብሩት ደግሞ ለላጤ ሰው
ጥብስ የሚጠበስበት ያገለግላል ማለት ነው። ለቤተሰብ ሲሆን ግን ገበያ ላይ ምርቱ አለ ያለች ነው እሷ። ከዚህ ሰፋ ባለ መልኩ ምናልባት ምጣድን ከመንጠቀም ድስቶችን ወደ ድሮ بنመለስ የሚለውንም ነገር ያመላክተናል። ቢሆንም ግን በዚህ የተጠበሰ ደግሞ ምን ያክል ሊጣፍጥ እንደሚችል ያስታውቃልና ቆንጆ ነው። ምናልባት ይሄንን سنሰራ ከሰራሽ ወይም ለገበያ ከቀረበ በኋላ እቺ ስንት ብር ነው የምትሸጠው? ያው አነስተኛ ነው ብሩ፣ ዋጋው እንደዚህ ያለ ነው ወይ 5 ብር ወይ 10 ብር እንደዛ ነው የሚሸጠው። በአልና ምናም ብሎ የሚጨምርበት የለውም። አዎ እንግዲህ እዚህ ጋር ብዙ ነገር ነው የሚታዩኝ። ወዴትኛው እንሂድ ወዴትኛው እንሂድ? ምጣድ እየታየኝ ነው እዚህ ጋር። ቅድም ምጣድ እንግዲህ ስታዘጋጅ እያየሁኝ ነበረ። ምጣድ እንዴት ነው አሁን ምጣድ? እንደዚህ በተለይ ደግሞ የሸክላ ነገሮች ሲገዙ ጣን ያለሁኝ ከእናቴ ጋር ገበያ ሄድ ነበርና ከመግዛቷ በፊት የሆነ እንደዚህ አርጋ ምታዳምጠው ነገር አለና እሱ ለምንድን ነው የሚጠቅመው እንደዚህ የሚያደርጉት ነገር? እሱ ያው አለመሰበሩና በጥራት ሆም ነው የቻውና አትጮልሽም። አሁን ብትቃጠል አትጮልሽ። ለምን? እቺ ጠባሳ ስላላ ያው ሲበስ ንጣቀ ያላት አትጮሁም። ያው ሙሉ ስትሆን ደግሞ በጣም የጩኸት ድምጽ ታሰማለች። ደህና ደህና ነኝ ለማለት ያው ጥሩነቷን ታስታውቃለች። ስለዚህ ልዩነቱን አውቀናል ማለት ነው። እንደዚህ ስናዳም ድምጽ ይሰጣል ማለት ነው። በደንብ ማይጮህልን ከሆነ እንከን አለበት ማለት ነው። ግን ድምጽ ልክ እንደዚህ ሲቀጠቀጥ ድምጽ ካለው ደግሞ ጥሩ ቃ ነው ማለት ነው። ይሄንን ማወቃችን አንድ ነገር ነው። እንግዲህ የተለያዩ የሸክላ ምርቶች ናቸው እዚህ ጋር የሚታዩ። ይሄኛውስ ምንድነው? እዛ ጋር የሚታየ ይሄ ያው አሁን አልተገለበጠ ይገለበጥ። ምን ማለት ነው አልተገለበጠ ማለት? አይ ቂጡ አልወጣ። አሃ ገና ነው። ገና ነው። አው ብዙ እንትን ስላላለ አልተገለበጠ። ያው ቢገለበጥ ደግሞ አሪፍ ቃ ነው ያው ቀለል ያለ። ምንድነው ግን ይሄ? ያው መጠቀለት የሚባለው ምድጃ ማለት ነው። አሃ ምድጃ። አህ ምድጃ የሚባለው ያው ቡና መቆያ የፈለግሽው ነገር ያው መስሪያ ማለት ነው። ከሰል አይገባም። በእንጨት ነው የምትጠቀሚው። ከሰል አይገባም። እንዴት ነው ሰው ግን አሁን ይሄን ይጠቀማል? አዎ ይጠቀማል። አብዛኛው ወንድላጤ ልጆች፣ አዎ ተማሪ ልጆች እንጨት ተከራይቶ የሚኖሩት እንደዚህ አይነት ነገር አብዛኛው ይጠቀማሉ። ዋጋውስ የኛው ስንት ነው? ይጨምራል ይቀንሳል? እንዴት ነው ዋጋ? ያው ይጨምራል አይቀንስም? ያው ይባልም ያው በ15 ብር በ10 ብር እንደዛ ነው የሚገዙት። እሱን ውድ ነው ያሉት የሚገዙልን ማለት ነው። አዎ ብዙ ነገሮችን ስታዘብ ነበረ እንግዲህ እኔም አይቻለሁኝ እሷም እንደምታነሳው ነው። ነገር ግን በዓል ነው ዮዮ ጊፋታ ፕሮግራማችን እንደቀጠለ ነው። ወደ ምጣድ እንሄዳለን። እዚህ ጋር ቅድም አንድ ምጣድ ሰርተናል። ይሄ ምጣድ ምን ምንድን ነው የተጠቀምሽው እነዚህን ለመስራት? እነዚህ ያው ለመጠቀም ምን አይነት አፈር ነው የተጠቀምሽው? ያው ቅድም እዛም እንዳየሽው የተቆፈረ አፈር በቀዩና ቅድም የቆፈርነው አፈር ማለት ነው። እሱም አለ። አሁን ደግሞ ቡናማ አፈር ያው ነጩ የነሱ የተደባለቁ ናቸው። ከነሱ ውስጥ ነው የተቃውን። ይሄ አልተፋቀም ገና ነው። ገና ነው። ፀሐይ በደንብ ማግኘት አለበት። አዎ ገና አልደረቀም። ገና አልደረቀም። ለዛ ነው እንጂ በጣም ስትፍቅ በጣም የሚያምርቃ ነው። ለቡናነት፣ ለቂጣ፣ አሁን ለእንጀራ ምጣድ ሌላ ነው። ለእንጀራ ሊሆን አይችልም። ይሄ ለእንጀራ ምጣድ ሊሆን አይችልም። ይሄ የቂጣ ነው። አብዛኛው ገጠር ውስጥ የሚጠቀሙት ነው። ይሄ አሪፍ ነው። አዎ እንግዲህ ተመልካቾቻችን ምጣድን በብዙ ነው የምናውቀው። ቅድም ያሳየችንም ምጣድ ነው፣ ግን ግልጋሎቱ ይለያልና ይሄኛው ምጣድ ደግሞ በተለይ ደግሞ አሁን በየከተማው መንገድ ዳር ወደ ወጣው ቡና ስንመለከት የሚቆሉበት ምጣድ ይሄኛው ነው። ለበዓል ደግሞ ለምን ያገለግልልናል ብለን ስናስብ እንደዚህ አይነት ምጣዶች ምናልባት ይሄ ምጣድ ለምንድን ነው የሚያገለግለው ለጊፋታ በዓል? አሁን ይሄንን ምጣድ ለምን ልንጠቀመው እንችላለን? ያው ባጭራ ኮሰና እናደርጋለን። ያው በጣም በቢላዋ እኮ አሁን እንዳየሽትም ቡላውን አይተሻል። ለሱ ነገር ያገለግልልናል። አብዛኛው በሱ ያገለግልናል። ለቂጣ፣ ለቆጮ ለማመስ ማለት ነው። አሁን ለማመስ ምጣዱ ይጠቅመናል ማለት ነው። በተለይ ደግሞ ለጊፋታ በዓል ይጠቅመናል። ዋና ነው እሱ። እንደ አብዛኛው በዚህ ሰዓት ገበያ ላይ የሚውል እቃ ነው። አዎ አሁን ላይ አሁን ደግሞ የጊፋታን በዓል እያከበረን ስለሆነ እንግዲህ በየቤቶቻቸው የተመልካቾቻቸውን ብንበረብር ይሄንን ምጣድ አናጣም ማለት ነው። የትኛው አንድ ሁለት ሶስት ምጣድ ነው በየቤቱ ያለው። አሁን የቾኮሌትም ስታል ሰብረው ትችላለች። አንድ ሁለት ምጣድ አይጠፋም በየቤቱ ማለት ነው። አይጠፋም። የተለያዩ የወላይታ ባህላዊ ምግቦች የሚሰሩበትን የእንሰትን ምርት በዚህ ነው የምንገለገልበት። ለምሳሌ ባጭራ የሚባለውን ምግብ ሙቾን በመጀመሪያ የሚታመሰው በዚህ ምጣድ ነው። ስለዚህ
ይሄ ምጣድ በጣም ብዙ ግልጋሎትን ነው የሚሰጣን እንግዲህ በዚያ አጋጣሚ ድካም አለው ልፋት አለው ስትገዙ ይሄን ምጣድ አሁን ስንት ነው የሚሸጡ ስንት ነው የምትሸጡ ገበያ ውስጥሽ ያው ምጣድ ለብዙ ነስ አገልግሎቱ ብዙ ስለሆነ 20 ብር ያው ዋጋዋ ናት 20 ብር አሁን የነዚህ እቃ መጣ በከፍተኛ በውድ ዋጋ ተሸጠ የምትዩ ስንት ብር ነው ውድ ዋጋ የምትሉት ውድ ዋጋ ምን ብለው ያው 20 ብር በቃ ለኛ ውድ ነው ገዙ ሲባል 20 ብር ለኛ ውድ ነው 20 ብር ውድ ነው በቃ አዎ ከዛ እነሱም አይሰጡልንም እነሱ በቃ ቀላል አድርጎ ስለሚያዩ ስለማያውቁን ቀላል ብሎ ነው የሚያዩት እኛ እንጨቱ ምንም ሁሉ በግዢ ስለሆነ እኛ ነው የምናውቀው ግን ተሸክመን ሄደን ተሸክመን ከመምጣት ስንል ደግሞ እንሰጣለን ትሰጣላችሁ 15 ከተባላችሁም ትሰጣላችሁ በቃ ምን ማረጋ አንችልም አው ዘነደን ደሞ መምጣት ይከብዳል ተሸክመን እዚህ ተሸክመሽ ስመጪ ይከብዳል አንድን ምጣድ ለማድረግ በጣም ብዙ ልፋት አለው እንጨት ግዥ አለው ወጪዎች ይበዙባቸዋል ያየሁባቸው ነበር አንድ ስር ቡላ ለመግዛት 3 እና 400 ብር ነው ያቺን አምጥተው እየቆነጠሩ ነው ለዚህ ሁሉ ማስዋቢያነት የሚጠቀሙት ሌላኛው ደግሞ እንጨት ገዝተው ሲያመጡ ለቅመው ሲያመጡ ያየሁኝ ነበር እሱም በግዢ የሚመጣ ነገር ነውና በጣም ብዙ መሬቱ አፈሩ ተገስቶ የሚመጣ ነውና ሄደው ከፍተኛ ጣራው 20 ብር ነው ሲባል ትንሽ ያስደነግጣልና ምናልባት ይሄ ፕሮግራም የዚህን የገበያ ሁኔታ የሚቀይርልን ከሆነ ፕሮግራማችን ትርፋማ ነው ብለን እናስባለን ሆኖ ግን ምጣድ በጣም አገልግሎት እንዳለው በፕሮግራማችን የታዘብነው ድስት ቀደም ስታሳይኝ ነበር የት አለ ድስቱ ድስቱ ያው እዚህ ነው ያለው አሁን ትቺ ትንሿ ናት ተለቅ ማለት አለበት ተለቅ ስል ደሞ ያው ባጭራ ምን ሰራበት ነው አብዘኛው ባጭራ ነው አብዘኛ በትልቁ እንስራ ውስጥ ያገነፈልሽው ቆንቱን ባጭራውን ያው በቃ በዚህ ትገለብጫለሽ ለቅመሙ ለምኑ ለማረግ በዚህ ትልቁ ይሄ ትልቁ መሆን አለበት አሁን ትንሽ ነው ያለው ወጥ ነው ትንሹን ይሰራሽው እቺ ትንሿ ናት በትዛይ ስለሰርተናል ያው በዚህ ተገለብጫለሽ ቅቤውንም ሁሉንም መጨመም መቀመም በዚህ አይነት ሆኖ በዚህ ነው ማለት ነው ቤተሰባለሽ አንቺ ቤተሰብ ታስተዳድራለሽ አዎ ቤተሰባለኝ የሁለት ልጅ እናት ነኝ የሁለት ልጆች እናት ወጣት ነሽ ግን አዎ በልጅነት ነው ያገባው አዎ ያው ማዘሮችና የፋዘሮች ናቸው አግቢ ምናምን ከተማ ልጅ ሲሉ ያው በልጅነት ነው ያገባው ሴት ልጅና ወንድ ልጅ አለ አዎ ያሳደጉልሽ እንግዲህ በአል ነው ተመልካቾቼም እንግዲህ እያዩ ስለሚገኙ እንኳን አደረሳችሁ ማለት ትቻለሽ በዚህ አጋጣሚ በአል ስለሆነ አሹ ሰረጋቴስ ዮዮ ግፋታ ባያቸው አሹ ሰረጋቴስ ዮዮ ግፋታ ውድ ተመልካቾቻችን በመከታተል ላይ የምትገኙት የጊፋታ በዓል ልዩ ዝግጅታችንን ነው አሁን ደግሞ ወደ ሌላ ቦታ ነው የመጣነው እዚህ ቤት ውስጥ ደግሞ ምን አይነት የሸክላ ምርቶች እንደሚሰሩ ከሷ ጋር ቆይታ አደርጋለሁ አሁን እስቲ ምን ሰርታ ልታሳየኝ እንደሆነ አላቅም ከሷ ጋር እንግዲህ እየሰራን አብረን ቆይታ የምናደርግ ነው የሚሆነው በዓሉ የሰላም የጤና ይሁንላችሁ እናንተ ተመልካቾቼ ግን ከኔ ጋር ቆይታ እንድታደርጉ ደግሞ ጋብዛችኋለሁ ገና ወጂ ሻለሁ ሜራ ወላላይ ጉሊያን ኦቶ መጣና ኦቶ አይቆሽ የባይ የወላ ሃይካ አጋን ኑጋ በከተ ሳገዝ ኦጌዋ ኑጋን ጋደንደስ እንካ አይቆሽ የባይ ሚታይ ኮሽስ ጋታይ ኮሽስ እንስራ ለእንስራ ነው ለእንስራ የሚያስፈልጉ ነገሮች ምንድናቸው ብዬ ስጠይቃት የተለያዩ የአፈር አይነቶች አሉ አፈሩን ደግሞ ምናገኘው እኛ ጓሮ ውስጥ ነው ብላናለች እነሱ ጓሮ ግቢ ውስጥ ነው የሚገኘው ከዛ ወስደን ነው እንግዲህ አፈሩን አምጥተን እዚህ ጋር ለኛ የሚያስፈልገንን ፀሐይ ያሳየን ነው ትንሽ ፀሐይ ይነካዋልና ፀሐይ ያሳየን ነው ከዚህ ቀጥሎ ያለው ስቴፕ ደግሞ ምን እንደሆነ እሷ ትነግረናለች አብረን እስከ እንስራው ፍጻሜ ድረስ ከኔ ጋር ቆይታ ታደርጋላችሁ ማለት ነው
አሁን ደግሞ እንስራውን ልንሰራ ያቦካነውን ሁለት ከሁለት ቀን በፊት ቀደም ተብሎ የተቦካ ጭቃ እዚህ ቤት ውስጥ ስላገኘን የኛ ንዛው ጋር አስቀምጠን ከሁለት ቀን በፊት የተቦካውን ሌላ ጭቃ አግኝተናል ወይም አፈር አግኝተናል። ይሄ የተቦካው ከሁለት ቀን በፊት ነው። እሷ ደግሞ አሁን እዚህ ጋር እንስራውን ሰርታ ልታሳየኝ ነው። እስቲ አብረን የምንሰራ ይሆናል። እስከ ፍጻሜው ድረስ እንስራው የሚያስፈልገን ደግሞ የወላይታ ባህላዊ ምግብ የሆነውን ቆጭቆጮ ምግብ የሚሰራበት ነውና አብረን እስቲ አሁን መስራቱን እንቀጥላለን ማለት ነው። እናንተም ከኛ ጋር ቆዩ። ያው እንግዲህ ፍጥነቷ አሷ አልቻልኩትም እኔ እንዴት እንደማረግ አላቅም። ወይኔ ጉዴ! እስቲ እንደዚህ ስታረቅ ቀደም ስላየው ነው እዚህ ጋር ቀዳዳ እየፈጠርኩ ያለው። ወይኔ በቃ የሷ እኮ ሆኗል፣ እንስራ ሆኗል ማለት ይቻላል። እንደዚህ ስታረጋ ይቻት ነበረ እኮ ቅድም። እየሰራን ያለነው እንስራ ግን የወላይታ ባህላዊ ምግብ የሚሰራበት ነውና እንስራ ግን እሱ ብቻ ሳይሆን ሌላም እንስራ አለ። ለምሳሌ አሁን እኛ ከተማ ውስጥ ፍሪጅ እንጠቀማለን ውሃ እንዲያቀዘቅዝልን፣ ግን በገጠራማው አካባቢ በተለይ እንደዚህ ደግሞ የእንስራን ምርት ይሰሩና ቀዝቃዛን ውሃ የሚያገኙበት ነው። እንስራ ትልቅ አለ እና እኛ በሌትር ሮቶ ምናምን ብለን ቤት እንደምናስቀምጠው እነሱ ደግሞ እንስራን ውሃ አስቀምጠው ለንጹህ መጠጥ ውሃ ይጠቀሙበታል። የሚገርማችሁ ነገር ከእንስራ ውሃ አጠጥተው ነበርና በጣም ቀዝቃዛ ነው። ፍሪጅ በሉት በቃ፣ ከአፈርም ስለሚሰራ ነው መሰለኝ ቀዝቃዛ ያለው ውሃውና እንግዲህ ብዙ አገልግሎት ነው የሚሰጠው እንስራ። እስቲ ከፋ ላይ እሷ ቁመቱ ጨመረ እንዴት እንደሆነ እያደረገችው ነው። እስቲ ሰኒ አትቅደሚኛ። ምን አይነት ቅርጽ እያወጣች ነው እሷ? እስቲ እኔም እንደሷ አላደርግ መሰለኝ። አሁን ላቅተኝ ነው እንዴ? አያቅተኝ ማረ። እንዴት ነው ያደረገችው? ምን እንደዚህ አይነት ነገር ቅርጽ እያወጣችለት ነው? እሱን ማድረግ ግን እየከበደኝ ነው። ያው ሁሉም ነገር ሙያ ይፈልጋል። ትንሽ እኔ ሙያዬም ስላልሆነ እየከበደኝ ነው። እሷ የራሷን ስለምታውቀው በቃ ቀድማኛለች። እስቲ ዋው! የእሷ በጣም ነው የሚያምረው። እስቲ እኔም እየሞከርኩኝ ነው። እንደዚህ ያልኩ አልቻልኩትም። ተመልካቾቼ እንግዲህ ይሄንን ምንድን ነው ብዬ ጠይቂያት ነበረ። እኔማ ይሄ ጣውላ የሚሰሩበት የብርጭቆ ወረቀት መስሎኝ ነበረ፣ ሳየው ስመለከተው ግን አይደለም። ምንድን ነው ብዬ ጠይቂያት ነበረ። ከውስጥ እንደዚህ እንደዚህ ስታደርግ ነበርና ምንድን ነው ስላት ቆዳ ነው አለችኝ። ይሄ ቆዳ ነው፣ የበሬ ነው ቆዳነቱ። እንስራው እንዲያምርልን ወይም ሻካራነት እንዳይኖረው የሚያደርግ ነው፣ ወይም ደግሞ ቅርጽ የሚሰጥለት ነው እና ቆዳንም ይጠቀማሉ ማለት ነው። ቆዳን እየተጠቀመች ነው እንግዲህ። ሻካራ እንዳይሆን ገና ስሬት ላይ እያለ ነው ይህንን የምትጠቀመው። ሸክላው በሸክላ ሰሪው እጅ ያምራል እና ከኔ ጋር አልሄድም እና እሷ ጥሩ አድርጋ እየሰራች ነው። የእሷን ፍጻሜ እስቲ በጋራ የምናየው ነው የሚሆነው። ግን እልህ አለብኝ፣ እኔም አልተውም። እስቲ ልሞክር እስከ ፍጻሜው። ተመልካቾቼ እንግዲህ እንደምታዩት እንስራ ነበረ እኮ ስጀምር፣ ከእሷ እኩል ነው የጀመርኩት፣ ግን አልሆነም።
የሆነ ቦታ ላይ ተሽዋወድን የተሽዋወደው እንዴት ነው እሷ ሞያዋ ስለሆነ ወዲያው ቀልጣፋ አድርጋ እንስራን እንደዚህ ሰርታለች በነገራችን ላይ ሰርታ አላበቃችምና እኔ እየሰራው ነበር በመሃል እንደዚህ ሆነ እንግዲህ ይሄ ሊሆን የሚችለው ድስት ነው እንዴ ድስት እኮ ዶሮ ወጥ እኮ ይሰራል ለበዓል ለአዲስ አመት እኮ እንቁጣጣሽ ላይ በፊት አሁን እንደው ብረት ድስት መጠቀም ጀመርን እንጂ በፊት እኮ በሸክላ ዶሮ ወጥ ይሰራ ነበርና የኔ ለሽሮ ይሆናል ያው ለዶሮ ባይሆን ያው አጭ መረት ዳገ ታይኖ ጋላ መረትስ ታስቀይኖ ጋላ ኢረትስ አሁን እንግዲህ አሁን ይሄን ስራ ተሰርቶ አላለቀም ይያለች ነው ምክንያቱም ካንገት በላይ ወይም ከወገብ በላይ ነው እንጂ ሰራችሁ በታሽ በኩል ያለው የእንስራው የቂጡ በኩል አልተሰራ ይሄ ለእንዲሰራ ከአንድ ቀን በኋላ መሰራት አለበት ይያለች ነው ምክንያቱም ይሄኛው የተሰራው ከወገብ በላይ የተሰራው ጠፈፍ ማለት አለበት አሁን ከሩቅ ስታዩት ያለቀ የተነከረ ይመስላል እንጂ በጣም ስስ ነው ብትነኩት ወይም እኔ ብነካው ሊበላሽ ይችላል እና አንድ ቀን ፀሐይ ካገኘው በኋላ ተመልሶ ከታች ያለው ይሰራል ይያለች ነው እሱ ከተሰራ በኋላ ደግሞ ይቃጠላል ማለት ነው በእሳት ይቃጠላል እሱን ሂደትም ደግሞ በጋራ አብረን የምንሰራ ይሆናል እንግዲህ የእንስራውን የታችኛውን በኩል ከአንድ ቀን በፊት እንደዚህ አድርገው እነሱ የተሰሩትን እየተጠቀምን ነው የምንገኘው ያኛው የራሳችን እንዲደርቅ ዛትተናል ምክንያቱም ሂደቱን እዚህ ጋር ያየን ነውና በአንድ ቀን ውስጥ ፀሐይ የመታው እንደዚህ ይሆናል ማለት ነው ይሄንን ደግሞ እንደዚህ አድርገን እናጸዳለን ማለት ነው ምክንያቱም ከዚህ በኋላ ደግሞ ሌላም የሚደርቅበት ቦታ ስላለው እንደዚህ አድርገን እናስተካክላለን የኔ ልክ ነው እስቲ ተመልካቾች አው እሷ አቅም እየተጠቀመች ነው እኔ ደግሞ ኩፈርቼ ፈርሳል ብዬ ነካ እያደረኩ ነው ተመልካቾች እንግዲህ የእንስራ የመስራት ሂደቱን እንደቀጠልን ነው አሁን ደግሞ ደርቆልን በከበረ ድንጋይ የሚታሽበት ቦታ ላይ ደርሰናል በነገራችን ላይ ስለዚህ ድንጋይ ትንሽ ነገር ልበላችሁ ይሄኛው ድንጋይ ከትልልቅ ሃይቆች ላይ የሚገኝ የተከበረ ድንጋይ ነው ስጠይቃቸው ነበር ምንድነው ይሄ ብዬ ስጠይቃቸው ነበር የተከበረ ድንጋይ ነው ሲሉኝ ነበር የትኛውም ሃይቅ ዳር ላይ ትልልቅ የሃይቅ ዳሮች ላይ የምናገኘው ትንሽ ክብደት አለው ሲታይ እንግዲህ እንደዚህ እንደምትመለከቱት ነው በሱ ነው እንግዲህ ይሄን ሙሉ ዙሪያውን እናሸዋለን ማለት ነው አሽተን ትንሽ እንደ ቆሻሻ ካራገፍን በኋላ አሁንም ለ30 40 ደቂቃ ያክል ፀሐይ ካስመታን በኋላ ደግሞ ወደ እሳት ወደ ምናሳይበት ቦታ እንሄዳለን ወይም በእሳት እናቃጥለዋለን ማለት ነው እኔና ሰናይት አሁን ደግሞ እንስራውን ልናቃጥለው ነው ከዛ በፊት ግን በርከት ተብሎ ቀደም ተብሎ የሚዘጋጁ የደረቁ እንጨቶችና የተለያዩ የባህር ዛፍ ቅጠሎች እንደዚህ ከጫካ ያው ገጠራማ አካባቢ ስለሆነ ተዘዋውረው ይለቅሙና እንደዚህ ያዘጋጃሉ በመጀመሪያ ከዛ በኋላ ነው አሁን እንግዲህ እሱን ልንጠቀም ነው እዚህ ጋር ደግሞ እንስራውን ልናቃጥለው ነው ማለት ነው አሁን የመጨረሻው ደረጃ ላይ የደረስን ይመስላል ከሰናይት ጋር እየሰራን ነው እናንተም እስቲ አብራችሁን ቆዩ የኡነቴን ነው ምላቹ በጣም ስራው አድካሚ ነው ልፋት የበዛበት ነው እንግዲህ ከሰናይት ጋር የነበረኝን ውሎ ከሷ ጋር ዛሬ ውዬ ነው እንግዲህ ያየሁት በፊት ገበያ ላይ ሲሸጥ ነው እንጂ ማቀው አላቅም አሰራሩ እንደዚህ አንድን ስራ ለመስራት ይሄን ያክል ሁሉ ሂደት ያስፈልጋልና በጣም አድካሚ እንደሆነ ታዝቤያለሁ ምናልባት አንዳንድን ስራዎች ከዚህ ድካም በኋላ ከዚህ ልፋት በኋላ በስንት ዋጋ እንደሚሸጥ እስቲ ልጠይቃት ሰኒ አንድን ስራ በምን ያክል ዋጋ ነው የሚሸጠው እሶይ
ያው 10 ብር እቺ እንግዲህ ሰናይት እምትለኝ ይሄንን እንስራ እንግዲህ በምን አይነት ልፋት እንደሰራን አይታችኋል። እንስራውን የምንሸጠው 10 እና 15 ብር ነው ያለች ነው። ትንሽ ያደክማል አይደል? እኔ እንደዛ ነው ታዘብኩትና ምናልባት ይሄንን ዋጋ ካያችሁ በኋላ የከፈልነውን ዋጋ ካያችሁ በኋላ ተመልካቾቻችን ምን ያክል ድካም እንዳለው ትረዳላችሁ ብዬ ስለማስብ እናንተው አስባችሁ ጨመርመር አርጋችሁ እንድትገዙ ምክንያቱም ዋጋውን ስላያችሁት ነው የከፈልነውን ዋጋና እንግዲህ ተመልካቾቼ እንደዚህ በስሎ የወጣውን ቡላ አሁን ደግሞ እንስራውን እንቀባለን ማለት ነው። እንግዲህ ቀድም እንዳልኳችሁ እንስራውን የምንቀባበት ምክንያት የራሱ የሆነ ውበት እንዲኖረው ወይም ደግሞ እንዲያንጸባርቅ ነው ማለት ነው። ይሄ ማለት የመጨረሻው ደረጃ ነው። አሁን እንግዲህ እየቀባን ነው የምንገኘው። እንዴት ነው ከቀድሙ ትንሽ ይሻላል አይደል? ይሻላል ሳይሆን እንደውም ውበት አለው። አዎ እንደዚህ ቡላው መልክ ይሰጣዋል ማለት ነው። እንግዲህ ቀርቦ ማየት መስራት ብዙ ነገር ያሳውቀናል። አዎ የደበዘዘውን መልክ ወይም ደግሞ ትንሽ ቡላ የመሆን ወይም አፈርማ የሆነውን ወደ ወዝ ስለሚያወጣለት በእንደዚህ አይነት መልኩ እንግዲህ አምሮ ነው የምናገኘው። በቀባን ቁጥር ውበቱ እንደዚህ እየጨመረ ይሄዳል ማለት ነው። ውድ ተመልካቾቻችን እኔና ሰናይት እንግዲህ በእንደዚህ አይነት መልኩ የሚያማምሩን ስራዎችን አንደኛው ለምግብነት አንደኛው ደግሞ እንደዚህ ምግብ የሚሰራበትን የተለያዩ አይነትን ስራዎችን ስንሰራ ቆይታ አድርገን ነበር። እነዚህ ለወላይታ ዘመን መለወጫ የጊፋታ በዓል ማህበረሰቡ የሚገለገልባቸው እቃዎች ናቸው ወይም ቁሳቁሶች ናቸው። በእንደዚህ አይነት መልኩ ሰናይት ቤት የነበረኝ ቆይታ እዚህ ጋር ያበቃል። ለሰናይት መልካም በዓልን እመኛለሁ። ከናንተ ከተመልካቾቼ ጋር ግን ሌላ ቦታ ሄደን ደግሞ ሌላ የሸክላ ስራ ምርቶችን ደግሞ የማስቃኛችሁ ይሆናል። በዓሉ የሰላም የጤና እንዲሆንላችሁ በድጋሚ እመኛለሁ። አብራችሁ እንድትቆዩ ጋብዛለሁ። አሁን ደግሞ ወደ ሌላኛው ቤት መጥቻለሁኝ። እዚህ ቤት ደግሞ የሚሰራው ሌላ ነገር ነው። እስቲ በቅድሚያ ግን ልተዋወቃቸው። በመጀመሪያ ማን ልበል? መጀመሪያ አዲሱ። እንግዲህ ስማቸውን ነግረውኛል። አዲሴ ይባላሉ። ሊሰሩ ያዘጋጁት እንግዲህ ቀይ አፈር ነው። ምን ሊሰሩ ነው ብዬ ስጠይቃቸው የወላይታ ቁርጥ የሚበላበት ወይም ደግሞ ዳታው የሚቀርብበትን በወላይትኛ ሻቴ የሚባለውን ሰርተው ሊያሳዩኝ ነው። እንግዲህ እስቲ አሁን ደግሞ ከሳቸው ጋር እሱን እየሰራን ቆይታ እናደርጋለን። ለጊፋታ በዓል በተለይ ደግሞ በየቤቶቻችን የምንጠቀመው የሸክላ ምርቶች ምን ምንድን ናቸው ብለን ስናስቃኛችሁ ነበረ። አሁን እኔ ያሳየኋችሁን ወይም ደግሞ ፕሮግራሞቻችን ያስቃኘ ነው ብቻ አይደለም፣ በርካታ የበዓላት ጊዜ የምንጠቀማቸው የሸክላ ምርቶች አሉ። የተወሰኑትን ነው እንግዲህ ወደ እናንተ ስናደርስ የነበር ነው። እንግዲህ ይሄ ሻቴ የሚባለው ወይም ደግሞ የወላይታ ዳጣ በቂቤ ተለውሶ በተለይ ደግሞ ለበዓል ወይም ደግሞ የወላይታ የብሔር መለወጫ የጊፋታ በዓል ጊዜ የሚቀርበው ከጥሬ ስጋ ጋር የሚቀርበው የዳታ በርበሬ በቅቤ ተለውሶ የሚቀርብበት እቃ ይሄኛው ነው። ይሄኛው እንግዲህ ቀጥታ ለገበያ የሚቀርብበት ደረጃ ላይ የደረሰ ነው። ይሄኛው ደግሞ መታሸትና በእሳት መቃጠል ይቀረዋል። ዋጋው 10 ብር ነው። ገበያ ላይ የትኛውም አይነት ገበያ ላይ ታገኛላችሁ። የሸክላ ምርቶች ለጊፋታ በዓል ምንድን ናቸው የሚለውን ነው እስካሁን ድረስ ወደ እናንተ ስናደርስ የነበር ነው። ከአዲሴ ጋር የነበረኝ ቆይታ እዚህ ጋር ያበቃል። የሸክላ ምርቶች በአጠቃላይ እነዚህን ይመስሉ ነበር። እኛ ግን ውስኑን ነው ይዘን ወደ እናንተ የመጣ ነው። እንግዲህ የጊፋታ በዓል በተለይ ደግሞ ለወላይታ ብሔር የዘመን መለወጫ እንኳን አደረሳችሁ ማለት እንፈልጋለን። የእኛ ፕሮግራም እዚህ ጋር ያበቃል። ቀሪ ከወላይ
ወላይታ ቴሌቪዥን ፕሮግራሞች ጋር እናንተ ተመልካቾቻችን ቆይታ እንድታደርጉ እንጋብዛችኋለን። ፕሮግራሙን ይዤ ወደ እናንተ ሳደርሰን